ፈገግታ ደስታ ሁሌም እናየው ሁሌም እናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ትልቁ ማርክ በጣም ተጠንቅቄ ለመስጠት ነው ጥረት ያደረኩት። መጨረሻ ላይ ግን ያው አብይ ፈለቀ 1000 ነው የሰጠሁት፣ ድፍን ነው የሰጠሁት። በመጀመሪያ አልነገረኝም ነበር። ቀኑ ሲደርስ ነው ፋና እንደዚህ እንደዚህ ያለና እዛ መሄድ አለብኝ ሲል፣ ለምንድን ነው የምትሄደው? ለምን በአሁን ሰዓት መውጣት አስፈለገ? ምክንያቱም ስፔሻሊ ብዙ ጊዜ ይሄ አይደሎች ነገር ላይ ምናምን የዳኝነት ነገር ላይ አይሳተፍም። አሁን ለምንድን ነው የምታረገው ምናምን ስለው፣ ያው ባለፈው ለአውታር በጣም ብዙ ነገር ተባብረውናል ፋናዎች፣ እና እኔ እሱ ውለታ ስላለብን እሱን ለመመለስ ነው ይህን ማድረግ አለብኝ። በቃ ምንም ወደኋላ ልንም አረግላቸዋለሁ አለኝ ማለት ነው። እና ሁላችንም ሲገርመን ነበር ማለት በዚህ ሰዓት በፊት ያልወጣው ለምን አሁን እንደወጣ ለሁላችንም ይገርመናል ማለት ነው። እናንተም እሱን መጋበዛችሁ በዛ ሙድም በዛ ደረጃ ማሰባችሁ ደስ ይለው ነበር። እና ደግሞ በጣም ኢንጆይ አድርጎት ከዛ ዳያሊሲስ አለው እዚህ ጋ ምናምን እዚህ በዛ መሀል እያጣበበ ነበር የሚመጣውና በጣም ይነግረኝ ነበር እዛ የነበረውን ውሎ ማለት ነው። ያለሱ በቃ አዲስም ነገር ነበር እንደዚህ ሚዲያ ላይም በተደጋጋሚ እንደዚህ ደግሞ ማይወድም ነበር በፊትም ማለት ነው። ገባሽ? ግን ከልቡ ኢንጆይ አድርጎት ደስ ብሎት ነበር ሲሰራ የነበረውና ያን ይነግረኝ ነበር። ያው እሱ ብዙ ጊዜ በራሱ የሚያያቸው ነገሮች አሉ። ትክክል ናቸው ብሎ የሚያስበውን ነገር ምንም ነገር ቢያጋጥመው እንደው እግሩ ካልታሰረ በስተቀር ይሄዳል። ደስተኛ ነበር፣ መጥቶ ያወራ ነበር ስለዛ ማለት ነው። ይሄ ደግሞ ብዙ የኤልያስ ብዙ ባህሪው አይደለም ማለት ነው። ገባሽ? እንደዚህ ከሙዚቃ ውጭ ወይ መንፈሳዊ ከሆነ ነገር ውጭ እንደዚህ ጭንቅላቱን የሚሰርቀው የሚስበው ነገር ምናምን በጣም ብዙ ነገር የለም ማለት ነው። ደስተኛ ነበር ቤት ስናወራ ስለ ውጤቱ ስለ ልጆቹ ሲያወራን እዛ ስለሚያየው ነገር ያው ደስተኛ ነበረ። እንደ ኤልያስ ቤት እኔ ሙዚቃ የምትከበርበት ቤት አላውቅም። እና ለዘፋኙን መጀመሪያ ሲመጣ ድምፁን ሰምቶ ምን አይነት አዘፋፈን ያለው ዓለም ላይ ምን አይነት ቶን አለ የእሱን ቶን በምን አይነት ደረጃ ይሰራበታል የሚለውን ሪሰርች ሰርቶ ነው። ከዛ ሰውየውን ደግሞ ሜንታሊ ሰርቶ ቁጭ ብሎ አውርቶት ብዙ ነገር ከዛ በኋላ ነው ወደ ስራው የሚገባው። እና ግጥሙን ዜማውን እንደገና ደግሞ ድምፅ ሲገባ ራሱ እንዴት ብሎ ዜማውን ማለት እንዳለበት ከዛ አሬንጅመንቱን ሰርቶ ይህን ሁሉ ነገር ነው የሚሰራውና እኔ አሁን አዝናለሁ። በቃ ወደፊት ይህን ነገር የሚያደርግ ሰው ከሌለ ኢትዮጵያ በጣም ነው የምትጎዳው። በቃ በሙዚቃ ለሱ እያንዳንዱ ዘፈን ህይወት አለው፣ የሚናገረው ነገር አለው። ስለዚህ እያንዳንዱ ዘፈን ትልቁ ከፍታው ቦታ ላይ ለማድረስ ነው የሚሰራው ማለት ነው። የዛን ዘፈን ውበት ለማግኘት የዛው ሰውየውን ጥንካሬ የሰውየውን ድክመት ሸፍኖ የሰውየውን ጥንካሬ የሚያጎላ ነገር አድርጎ ለሙዚቃ ያለው እይታ ሌላ ነው። በእውነት እውነት ዝም ብሎ ማጋነን አይደለም። በጣም በጣም ሚስ አድርገነዋል። ሙዚቃው ላይ ከባድ ሰው ነው ማለት ነው። ኦልሬዲ እኛ እሱ ከማለፉ አንድ አመት በፊት ነው የስቱዲዮን ኃላፊነት ተረክበን ስንሰራ የነበረው። ስለዚህ ያው እሱ ብዙ ነገሩን እናውቃለን። ኤልያስ እንዴት ምን እንደሚሰራ ምን እንደሚያደርግ ደውልቲንግ እኛ ጋር የሌለው የእሱ ፈጠራ እሱ ራሱ ሰውየው ስለሆነ ማለት ነው እንጂ ብዙ የቴክኒካል ስራዎቹን እናውቃቸዋለን። በነዛ መሰረት የተሰሩ ነው ስራዎቹ። ብዙ ሰው መሄድ የሚፈራውን መንገድ እሱ ዘና ብሎ ወክ ያደረገበት ነው። እሱ በላይፍ ገብቶሻል። ብዙ ጊዜ ምን ሳሳው ነው ምን ፈራለትን ነገሮች እሱ ምንም ሳይመስለው ወክ ያደረገ። እሱ ድሮውንም ረዥም ዓመት መኖር አይፈልግም ኤልያስ። ከእሱ ሚስ ያደረግነው ነገር ነው የሚያሳዝነን እንጂ ብዙ ረዥም ዓመት ይኖር ነበር ብለን የምንጸጸተው ነገር የለም። ምክንያቱም እሱም ራሱ የሚፈልገው እኔ በአጭር ጊዜ ውስጥ አስፈላጊውን ነገር ሰርቼ ማለፍ ነው የምፈልገው ነው የሚል ነበር። ከ50 ዓመት በላይ አልፈልግም ነው ሲል ነበር። ግን ያው ከእሱ ውስጥ እኛም ብዙ ነገር ነበር ለእኛ ኤልያስ ከሙዚቃ ውጭ ማለት ነው። በጣም ወንድሜ ነው ለእኔ ረዥም ዓመት 10 ምናምን ዓመት በየቀኑ ሳንለያየን ይኖር ነው።
እንደ ጓደኛ የምትቀልጁ ብዙ ነገር ይኖራል። ግን ከዛ ባለፈ ልክ እንደ ተለቅ እንዳለ ነው በእድሜሽም ትንሽ ካንቺ በጣም እንደ ተለቅ አንዳንዴ የምታፍሪው ገባሽ? እሱ ይሄን ነገር በማድረግሽ እሱ ባያውቅ የምትይው አይነት ሰው ነው ገባሽ? የምትፈሪው ከዛ ደግሞ ቁጭ አድርጎ የሚመክርሽ በስርዓት የሚመክርሽ ምናምን ማለት ነው። እይታዎቹ በጣም ሰፊ ናቸውና የሁሉንም ህይወት በዛ ሰው እግር ላይ ቆሞ ማንደርስታንድ ማድረግ ይችላል ያውቃል። እና እንደ ጓደኛ በምንም ነገር የምትተማመኝበት እውነት በህይወት የምትተማመኝበት ሰው ነው። ለሶስት ዓመት ያው ታስታውሽ እንደሆነ ከያሬድ ትምህርት ቤቱ ጉባኤ ጀምሮ 2009 ጀምሮ በተለይ ሮያሊቲ የሚሰበስብልንን ማህበር ለማቋቋም ጉዳዩ የማይመለከታቸው አካላቶች ጋር ለሶስት ዓመት ቀን ከሌሊት ነው ትግል ስናደርግ የከረም እና ኤልያስ በዋናነት እዚህ ትግል ላይ ዋናው ተሳታፊ ነበረ። እረፍትም ያጣበት ጉዳይ አንዱ ይሄ ነበር። አስተምሮ ከጎኑ ያሉትን ሰዎች ከዛ በኋላ ደግሞ እነሱን ይዞ አንቀሳቅሶ በየቢሮ በየመንግስት መስሪያ ቤቱ እየሄደ በየቦታ የሄድንባቸው ትላልቅ ሰዎች ባለስልጣኖች ይህን ስራ ያውቁታል የምትያቸው ሰዎች የሚመለከታቸው ምንም ህጉንም አያውቁትም ነበር ማለት ነው። በሽታዬም ብሎ ቢተኛ ወይ እኛም እረፍት ብለን ብንተኛ ነገሩ እዚህ አይደርስም ነበር። ለምን ኦልሬዲ የሚመለከተው አካል በሙሉ ጠልቆ የማያውቀው ነገር ነበረ እና ያንን ማስረዳት በየቢሮ ያልዞርንበት የለም። መለመን አያስፈልገንም። እኛ በጣም ትልቅ ሀብታም መሆን እንችላለን። ስራችን በጣም ትልቅ ሀብት ነው እና ይህን ነገር ስርዓት ለማስያዝ እሱ ቆስቁሶ አሁን ይሄ የጋራ አስተዳደር ማህበሩ በቃ የኤሊ ጥረት ነው። ከዛ በፊት አንድ ሳምንት በፊት እኔ መተዳደሪያ ደንቡን አርሜ ፋይናሊ ከአእምሯዊ ንብረት ጽሕፈት ቤት ጋር አጽድቀ ነው ተስማምተን ወደ ማህበሩ ምስረታ እንደምንሄድ ያን ቀን ጨርሼ እሱ ጋር ነበር እየሮጥኩ የሄድኩትና በቃ ተሳክቷል ምናምን ብየው ይመስለኛል። እሱ አርብ ሊያርፍ ሮብ ዕለት መሰለኝ መተዳደሪያ ደንቡን አይቶት በቃ ደስ ብሎ ተሳካደን በቃ ጨረስን አይደለ በቃ እፉ ብሎ ምናምን ነው እንግዲህ ከዛ በኋላ አርብ ዕለት ያረፈው ማለት ነው። እና አሁን ለመጀመሪያ ጊዜ ህጉ በተግባር ላይ ውሎ ሙዚቃ በራሱ ተደራጅቶ አሁን ታህሳስ 1 የኢትዮጵያ የሙዚቃ የቅጅና ተዛማጅ መብቶች የጋራ አስተዳደር ማህበር በኤልያስ መልካይ ልደት ቀን ለሱ መታሰቢያ ሆኖ ይመሰረታል ማለት ነው። ይሄ ፌቨር አይደለም እየጠየቀ ያለው ሙዚቀኛ የላቡን ከሆቴል ከባር ከምን ሙዚቃን መሰረት አድርገው ንግድ የሚሰሩ አካላት የተወሰነች ሳንቲም አለች የሚከፍሉት ለሙዚቃው፣ እሱን አስከፍሉልንና ጀምሩልን ነው እያልን ያለ ነው። ይሄ ደግሞ መብታችን ነው። ኤሊ ካረፈች በኋላ የከተማችን አስተዳደር ምክትል ከንቲባው ጋብዘውን ነበረ ለሆነ ራት ግብዣና ሙዚቀኞችን የኤሊን ቤጓደኞች ቤተሰቦች የያዘ ግብዣ ነበረ እና እዛ ላይ እሳቸው እንደተናገሩት አንድ ትልቅ ነገር ተናግረዋል። በሱ ስም ሊሆን የሚችል እንደዚህ ሙዚቀኞች ሄደው ሙዚቃቸውን አሬንጅ ሊያደርጉበት የሚችሉ ባንዶች ሄደው ሊለማመዱበት የሚችሉ እንደ የሙዚቀኞች ሴንተር ነገር ያንን ለማድረግ እኔ ፈቃደኛ ነኝ፣ በቦታም ችግር አይኖርም፣ ምንም ነገር ችግር አይኖርም ብለዋል ማለት ነው። እና ያንን እንደዚህ አይነት ቃለ መግባት ከመንግስት ባለስልጣን በጣም እውነት እድለኞች ነን ለዚህ ሰዓት መኖራችን ማለት ነው። በአዲስ አበባ ባህልና ቱሪዝም በእና እሱ በኩል በኃላፊውም በኩል እየተሰራበት ያለ ነገር አለ። በቅርብ ቀን ውስጥ እንግዲህ አማራጭ ቤቶች ህብረቱ እንዲመርጥ እና አንዱን ለእሱ ለኤልያስ መልካ የሙዚቃ ማዕከል ለማድረግ እሱም በህብረታችን እየሰራ ነው። እንግዲህ ሁለቱን ነገር በሱ ስም ለማድረግ ተዘጋጅተናል።
በጣም እናመሰግናለን። አውታር ላይ በጣም ደክሟል ኤልያስና አሁን ቅርብ ቀን ውስጥ የሚለቀቅ አዲስ ሲስተም አለ። የበፊተኛው ሞር ተሻሽሎ ማለት ነውና እሱን እኛም በጉጉት እየጠበቅን ነው። እሱን ነገር ሳያው ያለፈው እና አሁን ሬዲ ነው። አውታር ሞር በተሻሻለ በተስፋፋ መልኩ አሁን ስራውን ይጀምራል። የበለጠ አስፋፍቶ ግን ያው እሱን ነገር አለማየቱ እናዝናለን እንጂ በጣም ጥሩ ሲስተም አዘጋጅቷል አውታር። እዛ አፕሊኬሽኑ ላይ በኤልያስ ስም የተዘጋጀ በተን አለ፣ ለሰዎች ሙዚቃ መጋበዣ ነው እና እሷን ለሱ ተደርጓል እና ሰዎች በስሙ ሙዚቃ እንዲገባበዙበት ማለት ነው እና ይህንን አሁን በቅርቡ እናስተዋውቀዋለን። ይሄ ስርዓት በትክክል መስመር ከያዘ ትልቅ ሀብት ነው ያለው። ባለሙያው የራሱን ንብረት ሸጦ ሰው እየረዳ አካባቢውን እየረዳ ሀገሩንም ለሀገሩም ትልቅ አስተዋጽኦ እያደረገ መኖር ይችላል። ያን ያክል ኃይል አለው ብሎ ያምናልና ደግሞ ኃይል አለው። ይህንም ከሚያደርግበት መብቱንም ከሚያገኝበት አንዱ ትልቁ ነገር ይሄ ጋር አስተዳደር ማህበር ነው ማለት ነው። ኤሊን በትክክል ብዙ ሰው የሚያውቁ አይመስለኝም። በሙዚቃው በጣም ጥልቅ ችሎታ እንዳለው ሌላ ደረጃ እንደሆነ ብዙ ሰው አንደርስታንድ ያደርጋል። ግን የግል አኗኗሩ ለሰዎች ብሎ ራሱን እውነት ያስደነግጥሻል። አንዳንድ ነገሮች ሚዲያ ላይ አይነገሩም እና የሚያደርግበት ደረጃ ምናምን እንትኑ ያስደነግጣል። ስለዚህ የዚህ ሰው ስም ሁሌ መኖር አለበት። እኛም ይህን ስም ወደፊት ትውልድ በደንብ እንዲያውቀው ለማድረግ የአቅማችን ያክል እንሞክራለን። በጄ ላይ ብዙ እሱ የጻፋቸው ወረቀቶች አሉ። ብዙ ስለ ላይፍ፣ ስለ ህይወትን የሚመለከትበት፣ ስለ እምነት ብዙ በጣም ለሰዎች የሚጠቅም ነገር እና እንግዲህ ወደፊት መሆን ያለበትን እናደርጋለን። የእሱ ነገር የሚያልቅ አይደለም። ኤልያስ አገር እኮ በጣም የሚያልቅ ነገር የለው እና ያው ወደፊት እንግዲህ የተቻለውን ነገር እናደርጋለን። ወንድማችን ነው፣ እንዲረሳ አንፈልግም። መልክ የሻረ